የግብረስ ጋ በደል ድፍረት ወንጀል ፈጽሟል ያለውን ተከሳሽ በስራት መቅጣቱን በሲዳማ ዞን የዳራ ወረዳ የመጀመሪያ ደረጃ ፍርድ ቤት አስታወቀ። ድንበሮ የማነ በተባለው ተከሳሽ ላይ የእስር ቅጣቱ ሊወሰንበት የቻለው የሶስት ዓመት ከስምንት ወር ህጻን ላይ የግብረ ስጋ በደል ወንጀል መፈጸሙ በሰውና በሐኪም ማስረጃ በመረጋገጡ ነው። በፖሊስ የተጣራው ምርመራ መዝገብ እንደሚያስረዳው ተከሳሹ ግለሰብ በንግድ ስራ ላይ የሚተዳደር ሲሆን ጥር 11 ቀን 2007 ዓ.ም ከቀኑ 6 ሰዓት አካባቢ በመኖሪያ ቤቷ ደጅ ላይ በመጫወት ላይ የነበረችውን ህጻን ጠርቶ ከረሜላና ሳንቲም ሰጥሻለሁ በማለት አታለው ከመኖሪያ ቤቱ በማስገባት የድፍረት ወንጀሉን የፈጸመባት መሆኑ ታውቋል። የፖሊስ የምርመራ መዝገብ የደረሰው አቃቤ ህግ በመሰረተው ክስ ጉዳዩን የመረመረው የዳራ ወረዳ የመጀመሪያ ደረጃ ፍርድ ቤት በተከሳሹ ላይ በቀረበው የሰውና የሐኪም ማስረጃ ጥፋተኝነቱን በማረጋገጡ ተከሳሽ ድንበሩ የማነህ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ የወሰነበት መሆኑን ከወረዳው ባህል ቱሪዝምና መንግስት ኮሙኒኬሽን ጉዳይ ፈት ቤት ሪፖርተር አምሳሉ ፈለቀ ያደረሰን ዘገባ ያስረዳል።